یه هبشا جردو به ادولف پاولسک تصفو به تچانه جوبره مکنن یه تترگومه تاریکاوی مصحف حدیث ابابا یونیورسیتی پریس هلتشی هلت امت امرت کفل عرد اون میدان چرسن لولت بتكفل مريتوز تقبان ياباي شلقو بزي ياباي شلقوز تبزو ناچا چن كچن غمر يمي مسلو نگاروش يتايونال لنیا ناچا چن غمر يمي مسلو نگاروش ياباي غبار ونزوش ناچو ودياو عند برما تلق زندو ايو مشاك ودني زر بلو يهونا نگار لنگرين موكرا جن አንዲትም ቃል ለሰማው አልቻልኩም እንዳልሰማሁት የተረዳ መሰለኝ በጣቱ ወደዚያ ብርማ ዘንዶ ቁልቁል እያሳየኝ ጥቁር አባይ ብሎ መስታወቱ ላይ ጻፈልኝ አዎ ለኔ ብርማ ዘንዶ መስሎ የታየኝ ነገር ትልቁ ያባይ ወንዝ የጥቁር አባይ ነበር አባይ የሸዋና የጎጃም ጠቅላይ ግዛት ድንበር ያባይን ወንዝ ተከትለን በርካታ የጎጃም ተራሮችን እየታከትን ስንበር ቆይተን አሁንም ቢሻክ ባቢች በአውሮፕላኗ የፊት መስታወት ላይ ጣና ብሎ ጻፈ። የጣና ሐይቅ የጥቁር አባይ መነሻ ምንጭ። ጥቁር አባይ የወሎን የጎጃምን የሸዋንና የወለጋን ተራሮች እየናደ የሚወስድ ሌባ። የሱዳንና የግብጽ የዳቦ ቅርጫት ጣናና ጥቁር አባይ ከዚያም ለሚከተለው ሩብ ሰዓት ያህል ስንበር ቆይተን በርካታ ተቋቁር ጠብታዎች የሚመስሉ ነገሮችን ማየት ጀመርን እነዚህ ከፍ ብለን ስንበር እናያቸው የነበሩት ተቋቁር ነጠብጣቦች ዝቅ እያልን በበረን ቁጥር ኢትዮጵያውያን መኖሪያ የጎጆ ቤቶች መሆናቸውን ለየን የጉዞአችን መጨረሻ የደብረ ታቦር ከተማ ነበረች። ሚሻክ እንዲዝቅ ብለን እየበረን በመንዞረው ደብረ ታቦር ከተማ እንደምናፍ በመልእክት ነገረንና አሁንም ደብረ ታቦርን ዝቅ ብሎ ወርዶ እየበረረ የማረፊያ ቦታ ይፈልግ ጀመር። በበጊንድር በወቅቱ አጠራር ዋና ከተማ በደብረ ታቦር ራስ ከሳ ኃይሉ ዘዳርጌ የሰላሌው ይጠብቁናል። ሚሻክ ጥቂት ሲፈልግ ቆይቶ ለማረፊያ ቦታ የተመረጠውን ሜዳ ነጭ ነጠላ ምልክት ተዘርግቶበት አገኘውና በቀጥታ ወደ ሜዳው በመብረር ፍጥነቱን ቀንሶ የማረፊያውን ቦታ ሁለት ጊዜ ከዞረ በኋላ ያለ ብዙ ችግር አረፈ። ከአውሮፕላኗ ውስጥ እንደሰከረ ሰው እየተወላገድን ስንወርድ ራቅ ብለው የእኛን ማረፍ በጉጉት ይጠብቁ ከነበሩ ሰዎች መካከል ሁለት ሹሞች በወታደሮቻቸው ታጅበው ፈጠን ባለ እርምጃ መጡ። ረጅሙና ወጣቱ ጀነራል የራስ ካሳ የበኩር ልጅ ደጃዝማች ወንዶሰን ካሳ ሲሆን ሁለተኛው አጠርና ካሳ ያለው ደግሞ የንጉሰ ነገስቱ ሰው ራስ ካሳን እንዲያማክር ከአዲስ አበባ የተላከው በጆንድ ለጥይበሉ ነው። እነዚህ ሁለት ከፍተኛ ሹሞች አውሮፕላኗ ያረፈችበት ቦታ ደርሰው ከልብ የመነጨ አቀባበል አደረጉልን። እንዲህ አይነቱ ልብ የሚነካ አስደሳች አቀባበል በኋላ ጀነራል ወንዶሰን ጋር ጎን ለጎን በተዘጋጁልን ፈረሶች ላይ ተቀምጠን ወደ ደብረታቦር ከተማ ጉዞ ጀመርን። መንገዳችን ሶስት ሙዚቀኞች ወይም ጥሩምባ ነፊዎች ያለማቋረጥ የሙዚቃ መሳሪያቸውን በኃይል እያስገደዱ ከፊት ለፊታችን ይሮጣሉ። የሙዚቀኞቹ ቀጥሎ ወታደሮች በሶስት ረድፍ ተሰልፈው እጅግ በሚያስደንቅ ሁኔታ ይረግጣሉ። ወታደሮቹ ቀጥሎ ቁጥር ስፍር የሌላቸው የደብረ ታቦር ከተማ ነዋሪዎች ተከትለውናል። እኛ በዚህ መልኩ አጀብ አጀብ ሆነን ደብረ ታቦር ቤተ መንግስት ስንገባ ሚካኤል ባቢች አውሮፕላኑን አስነስቶ ወደ አዲስ አበባ በረረ። በቤተ መንግስቱ ራስ ካሳ በታላቅ ትዕግስትና ጉጉት ይጠብቁናል።
ምዕራፍ ስድስት በራስ ካሳ ቤተ መንግሥት። ከጣና ሐይቅ በስተ ምሥራቅ ከባሕር ወለል 3000 ሜትር በላይ ጉብ ካለችው የበጌ ምድር ጠቅላይ ግዛት ዋና ከተማ ደብረ ታቦር ስንደርስ የራስ ካሳ ሹማምንት ተቀበሉን። ቀጥሎም ራስ ካሳም በቤተ መንግሥታቸው እንደሚቀበሉን ተነገረንና ወደዚያው እየተጣደፍን ከደጃዝማች ወንድወሰንና ከበጅሮንድ ለጥ በሉ ጋር አመራን። ደብረ ታቦር እስካሁን ካየኋቸው መንደሮች የምትለይበት ነገር ቢኖር ስፋቷና ከፍታዋ ብቻ ነበር። ሌላው እንደ ሌሎች መንደሮች ሁሉ በሳር ጎጆ የተሞላች ነበረች። የደብረ ታቦርን ከተማ እኩል ሰንጥቀን ሽቅብ ወደ ጉብታው ስንወጣ በከተማዋ በስተመጨረሻ ላይ የራስ ካሳ የእንጨት ቤተ መንግሥት ጉብ ብሎ በታላቅ ኩራት ተኮፍሶ ይታያል። ቤተ መንግሥቱ በሦስት ዙር የድንጋይ አጥሮች ዙሪያውን የታጠረ ነው። ግንቡ ካልተጠረበ ድንጋይ የተገነባና ላይ በላይ የተደራረበ የካብ አጥር ሲሆን ይሄ የካብ አጥር ከወገቡ በላይ በአጋም ሽምጥ ታጥሯል። እያንዳንዱ ግንብ እንደ አንድ በር ሲኖረው በሮቹ በሁለት በሁለት ወታደሮች ይጠበቃሉ። እነዚህም የግቢውን በሮች ባለፈን ቁጥር ወታደሮቹ መሳሪያቸውን እንዳነገቱ በተጠንቀቅ ቆመው ሰላምታ ይሰጡን ነበር። ሦስተኛውን በር እንዳለፍን ካሉት ሦስት ቤቶች ወደ መካከለኛውና ትልቁ ቤተ መንግሥት አሽከርየው እየመራን ገባን። ራስ ካሳ በቤተ መንግሥታቸው የልፍኝ አዳራሽ ውስጥ በፋርስ የአበባ ምንጣፍ ላይ በዙፋናቸው እንደ ተቀመጡ ተቀበሉን። ራስ ካሳ ዕድሜያቸውን ለመገመት የሚያስቸግር ቢሆንም በአምሳዎቹና በስልሳዎቹ ዕድሜ መካከል የሚመደቡ ሰፋና ደንደን ያለ ሰውነት ያላቸው ሆኖ ክቡና በስሱ የተላጩ ጺማቸው በተፈጥሮ ብልህና አዋቂ መሆናቸውን ያጋልጣል። የሚጎድል ነገር ቢኖር እንደ አብዛኞቹ የኢትዮጵያ ሹማምንት የጦር መሪዎች በራስ ቀላቸው ላይ ያ ጎፈሬ አለመኖሩ ብቻ ነው። ራስ ካሳ መላጣ ባይባሉም የራስ ጸጉራቸው መሳሳቱ ያስታውቃል። ራስ ካሳ ልክ እንደ ልጃቸው እንደ ደጃዝማች ወንድወሰን ሁሉ እጅግ ልብ በሚነካ ሁኔታ በደስታ ተቀበሉን። ረጅሙን የኢትዮጵያውያን ሰላምታ ከተለዋወጥን በኋላ ቀጥለው በአዲስ አበባ ስላሉ አዳዲስ ዜናዎች ለረጅም ጊዜ በዝርዝር ሲጠይቁኝ እኔም ለጥያቄያቸው የምችለውን ያህል ከመለስኩ በኋላ ንጉሠ ነገሥቱ በእጃቸው ጽፈው የሰጡኝን የመሸኛ ደብዳቤ እየሰጠው ስለ ተላክንበት ግዳጅ በሰፊው አስረዳው። በዚህ መልኩ ስለ አዲስ አበባና በአዲስ አበባ ለጦርነቱ ስለሚደረገው ዝግጅት በማውራት ላይ እንዳለን ራስ ካሳ ድንገት የጨዋታ መስፈራቸውን ለውጠው ጣሊያኖች የመርዝ ጢስ ይጠቀሙ ይሆን አሉኝ። ባልጠበቅኩት ሁኔታ ስለጠየቁኝ በጣም ተገረምኩ። ግን ምን መመለስ ነበረብኝ? ሊጠቀሙ ይችሉ ይሆናል፣ ሙሶሎኒ አያደርግም አይባልም አልኳቸው። ቢጠቀምም እኛ መፍራት የለብንም አሉ ፍጹም በራስ መተማመን በሞላበትና ምስጢራዊ በሆነ ቃል። ቀጥለውም ሌት ተቀን የጢስ መርዝ መከላከያ ጭምብል እየሰራን ነው አሉኝና አሽከራቸውን ከማየታቸው በትኖ አመጣና አንድ ከተራ ጨርቅ የተሰራ በራስ የሚጠለቅ በሁለቱም አይኖች ትክክል መስታወት የተለጠፈበት ጭምብል መሳይ ቡትቶ አሳዩኝ። ቀጥለውም ያ ደግነት የተሞላበት ፈገግታቸው ሳይለያቸው ታዲያ ምን ትላለህ አሉኝ። እኔ ግን በጭምብል መሳይ ነገሩ የተለጠፉትን መስታወቶች እንዳየሁ ቤተ መንግሥት ስገባ ጀምሮ ግራ የገባኝ ነገር ተገለጸልኝ። የቤቱን መስኮቶች ስቃኝ በዓይናቸው ይከፈሉ ይኖሮ ሳቅ እያሉ የልጄ የደጃዝማች ወንድወሰን ግኝት ነው አሉኝ። ቀጥለውም አሁንም ሳቅ እያሉ እና ምን ትላለህ? ጭምብሉ ያው የቀረው ነገር ቢኖር ያ አፍ አካባቢ ተገጥሞ የሚንጠለጠለው ነገር ብቻ ነው ሲሉኝ፣ ለዚያውም በታላቅ ኩራት ምን ልበላቸው?
እንኳን ይሄ ተራ ኋላ ቀር ለዚያው ማጣሪያ የሚባል ነገር ያልፈጠረበት ነገር ቀርቶ የራስ ካሳጦር አለ የተባለ ዘመናዊ ጭምብል እንኳን ቢኖረው ጣሊያኖች ያላቸውን ዘመናዊ የጦር ሜዳ ጋዝ ከተጠቀሙ እንደማያድናቸው ልቤ ያወቀ ምን ልበላቸው ወደፊት እንደምናየው ጣሊያኖች ይህንን የጦር ሜዳ የጋዝ መርዝ ያደረህራሄ ተጠቅመውበታል የኔን ሰው ተስፋና ምኞት መቀማት ነበረብኝን በኋላ ከማረፊያ ቤቴ ገብቼ አለቀስኩ አልቻልኩም ደጋግሜ አነባው መስቀል ደብረታቦር የገባሁት በመጀመሪያው ቀን የመስቀል በዓል ላይ ነበር መስቀል በኢትዮጵያውያን ባህልና እምነት የክረምት ወራት ማብቂያ የመጨረሻዎቹ 3 ቀናት ናቸው እስካሁን ሁሉም ከሰዓት በኋላ ይዘንባል ምንም እንኳን ጠዋት ሰማዩ የጠራና የዳመና ዘር በሰማዩ ላይ ለመለከት እንኳን ባይታይም ከሰዓት በኋላ ከየት መጣ ሳይባል እንደ ጉድ ይዘንባል እንግዲህ እንደ ኢትዮጵያውያን እምነት እንዲህ ከሰዓት በኋላ ድንገት ደርሶ የሚሽጎደጎደው ዝናብ ለሚቀጥሉት 2 ቀናት ይቀጥልና ጥሎን ይሄዳል ማለት ነው ነገ ከነገ ወዲያ በሶስተኛው ቀን የመስቀል በዓል ፀሐይ ደምቃ ትወጣና እስከሚቀጥለው ክረምት ድረስ በየቀኑ ታጅበናለች ማለት ነው አምናም እንዲህ ነበር አቻምናም ከዚያም በፊት እንዲሁ ነበር አሁንም ወደፊትም እንዲሁ ይሆናል የክረምቱ ቀናት ሁሌም በተወሰኑ ቀናት ነው የሚያልቀው ማንም ምንም ነገር ማድረግ አይቻለውም ይሁን እንጂ አንዳንድ ጊዜ ከነዚህ ቀናት ሊተላለፍ ይችል ይሆናል በማለት በደብረታቦር አሉም ይባሉ አዛውንቶችን ሁሉ እየዞርኩ ብጠይቅም አንዳቸውም የክረምቱ ወራት ከመስቀል ሶስተኛ ቀን ማለፉን እንደማያስታውሱ አረጋግጠልኝ ተፈጥሮ ድንቅና የሰው ልጆች ተመራምረው ገና ያልደረሰባት የራሷ የሆነ ምስጢራዊ መተዳደሪያ ደንብ ያላት ይመስል ከደብረታቦር ከተማ ትንሽ ወጣ ብሎ ባለ አንድ ትልቅና ሰፊ ሜዳ ላይ የመስቀሉን በዓል ለማክበር ዝግጅቱ አልቋል በሜዳው ዳር ላይ ቀይ አበባ ምንጣፍ ተነጥፎ በአበባ ምንጣፍ ላይ የራስ ካሳ ተንቀሳቃሽ ዙፋን ተዘጋጅቶ ይጠብቃል ራስ ካሳ በማቋንንቶቻቸው ታጅበው መጥተው በዙፋናቸው ላይ ሲቀመጡ ትልቁን ጥላ ከያዘው አሽከር በስተቀር መኳንንቱ ከራስ ካሳ አንድ እርምጃ ያህል ወደ ኋላ ራቅ ብለው ይቆማሉ የራስ ካሳ የክብር ዘቦች ከራስና ከሹማምንቱ ኋላ ግራና ቀኝ በተጠንቀቅ ይቆማሉ ሁለት ዘመናዊ የአውሮፕላን መቃወሚያ መትረየሶችም ተጠምደዋል ራስካሳ የሰሜኑ ጦር ጠቅላይ አዛዥ ከንጉሰ ነገስቱ ቀጥለው በኢትዮጵያ ሁለተኛው ሰው በስተቀኝ በኩል ትንሽ ፈንጠርና ከዙፋናቸው ዝቅ ብሎ በተዘጋጀ ቦታ ከብራየር ጋር ከመቀመጣችን የተለያየ ቀለማት ያላቸው ካባ የለበሱና ነጭ ሻሽ የተመጠሙ በርካታ ቄሶች ወደ አደባባዩ እየቀረቡ መጡ እየቀረቡ ሲመጡ እንደማየው እያንዳንዱ ቄስ በግራጁ ጭራ ይዞ ግራቀኝ እያወዛወዘ ዝንቦችን ለማባረር ይሞክራል በቀኝ እጁ ደግሞ በደማቅ ቀለማት ያሸበረቀ ጥላ ይዟል ቄሶቹ እንዲህ በቀለማት እንዳሸበረቁ በህብረት መጥተው በራስ ካሳ ዙፋን ፊት ቀርበው ትንሽ ከጸለዩ በኋላ የቄሶቹ አለቃ ድንገት ፊቱን አዙሮ በጣም ዝግ ባለ እርምጃ ወደፊት ሲሄድ ራስ ካሳ ከዙፋናቸው ላይ ወርደው ጠመንጃቸውን ከጠመንጃ ያዣቸው ተቀብለው ካነገቱ በኋላ ቄሱን እየተከተሉ እኛም እንድንከተላቸው በምልክት አዘዙን በዳክዬ እርምጃ የሚያዘግመውን ቄስ እየተከተል ያንን በእንጨት የተሰራ ፒራሚድ የሚመስለውን ዳመራ መዞር ጀመርን ከፊት ያ ቄስ ከቄሱ ኋላ ራስ ካሳ ከዚያ እኔ ብራየር ደጃዝማች ወንዶ ሰንካሳ በጅሮን ድለት ይበሉ ሆነን በህብረት ስንከተል ከኛ ኋላ ሌሎች ሹማምንት ከሹማምንቶቹ ቀጥሎ ተራ ወታደር ከተራ ወታደር ቀጥሎ
ደብረ ታቦር ለመስቀል በዓል የመጣው ህዝብ እያዘገመ ያንን የእንጨት ፒራሚድ 3 ጊዜ ከዞርን በኋላ ራስ ካሳ ያነገቱትን ጠመንጃ ለጠመንጃ ያዣቸው አቀብለው በዙፋናቸው ተቀመጡ። እኛም በተዘጋጀልን ወንበሮች ተቀምጠን መኳንንቱ እንደየማረጋቸው ቦታ ቦታቸውን እንደያዙ ከየት መጣል ተባለ ንፋስ አዘል ዝናብ መዝነብ ሲጀምር ያ ሁሉ ህዝብ ነፍስ ያውጭኝ ወደ ደብረ ታቦር ዝብርቅርቆ በወጣ ሁኔታ መሮጥ ጀመረ። የኛ መኖሪያ በደብረ ታቦር የምንኖረው በስዊድናዊው ሚስዮናዊ ቤት ሲሆን መኖሪያችንም አንዲት ተራ ክፍል ነች። የክፍሉ ግድግዳዎች ከኤስኪሞች ቋንቋ በስተቀር በመላው ዓለም ቋንቋዎች የተጻፉ ጋዜጦችና መጽሔቶች ተለጥፈዋል። ጊዜ ላለው ሰው ጥሩ ቋንቋ መማሪያ ወይም ማዳበሪያ ሰሌዳ ትሆን ነበር። የእኛ አስተናጋጆች ባልና ሚስቱ አቶ ወይዘሮ ፓልም ይባላሉ። ባለ ወርቃማ ጸጉሩ አቶ ፓልም ከጨብራራ ጸጉሯ ሚስቱ ጋር በደብረ ታቦር ሲኖሩ 3ኛ ዓመታቸውን ይዘዋል። ባልና ሚስቱ ሚስዮናውያን ለእኛ ባዘጋጁት ክፍል ውስጥ 3 ደረቅ የሸራ አልጋዎች ያለ ብርድ ልብስና አንሶላ ተዘርግተውበታል። ቀጥሎም 3 አነስ አነስ ያሉ ሳጥኖች እንደ ወንበር እንዲያገለግሉን ከአንዲት ከተራ እንጨት ከተሰራች ጠረጴዛ ጋር ቦታ ቦታቸውን ይዘዋል። 3ኛው አልጋ ቀድማ ተይዛለች። ባለቤቷም በአርባዎቹ ዕድሜ ውስጥ ያለውና ኢትዮጵያ ውስጥ የተወለደው ግብፃዊ አቶ ያዕቆብ ነው። በአቶ ያዕቆብ ላይ ዘመናዊ መስሎ የሚታይ ነገር ቢኖር ገና ድሮ በሐሩር ቀለሙን የለቀቀ ኮትና አንድ ጨምዳዳ ሱሪ መልበሱ ብቻ ነው። ሁሌም ማታ ማታ ደም በምትመስለው የዲናሞ መብራት እየተረዳ ለመብራቷም እየሰገደ አቶ ፓልምን ያመሰግናል። ብቻ እቺ መብራት ብዙ ሳትቆይ ትጠፋለች። አቶ ፓልም እቺን በቤንዚን የምትሰራ ዲናሞ ከአውሮፓ ድረስ ቢያስመጣም ቤንዚን የሚያገኘው ወይ ከአዲስ አበባ አሊያም ከሱዳን ከመሆኑም በላይ ማግኘቱም ከባድና ረጅም ጊዜ የሚፈጅ በመሆኑ የዚችን ዲናሞ ሞተር ዳጭር ጊዜም ቢሆን የሚያስነሳው እንዲህ አይነት ልዩ በሆነ ቀናት ብቻ ነው። አቶ ፓልም ቤንዚን መቆጠብ አለበት። ሁለተኛው ቀንም የመስቀሉ በዓል ቀጥሏል። እኩለ ቀን ላይ በራስ ካሳ ቤተ መንግስት እንግዶች ሆነን ለምሳ ተቀመጥ። የምሳው ግብዣ የጤፍ እንጀራ በተለያዩ ወጦች ነበር። ራስ ካሳ ከፍ ባለ ቦታ ምንጣፍ ተነጥፎላቸው በዙፋናቸው ላይ ተቀምጠዋል። ለኔና ለባልደረባዬ ለቪልም ብሬየር ከጎናቸው በስተቀኝ የክብር ቦታ አዘጋጅተውልናል። አንድ ጠረጴዛና 2 ወንበሮች፣ ሌሎች እንግዶች እንደየማረጋቸው 4ም 5ም እየሆኑ በአንድ ማዕድ ዙሪያ በደረቁ መሬት ላይ ተቀምጠዋል። ከምሳ በኋላ በፈረስ ሆነን ከቤተ መንግስት ወጥተን ህዝብ ተሰብስቦ ወደሚጠብቅበት ሜዳ አመራን። በብዙ ሺህ የሚቆጠር ሰው ይጠብቀን ነበር። በደጃዝማች፣ በፊታውራሪ፣ በቀኛዝማች እንዲሁም በጭቃሹም የሚመራው የገበሬ ወታደር ታማኝነቱን ለራስ ካሳ እየገለጸ እየፎከረና እየሸለለ አለፈ። አንድ ቆፍጣና በራስ ካሳ የሜዳ ላይ ተንቀሳቃሽ ዙፋን ፊት ቀርቦ ጎራዴውን እያወናጨፈ በዚህ ጎራዴ 15 አንበሶች ገድያለሁ፣ 2 እጥፍ ጣሊያንም እገላለሁ እያለ ይፎክራል። ከማልረሳው ለመጥቀስ ያህል አንድ አዛውንት ጎራዴያቸውን እያወናጨፉ ከዚህ ጎራዴ ከምኒልክ ጋር 10 ጣሊያን ገድያለሁ፣ አሁንም 100 እጥፍ ጣሊያን ገላለሁ የሚለው ፉከራ አንዱ ነው። ሌላው አንድ በግምት 20 ዓመት የማይሞላው ጎረምሳ ሲናገር እኔ ወጣት ነኝ፣ ከዚህ በፊት ጀግንነቴን እና ታማኝነቴን ለማሳየት እድል አልነበረኝም፣ አሁን ግን አገሬን ሊወር የመጣን ጣሊያን እንደ ቆሎ ቆላዋለሁ፣ አንዱንም አልምርም ሲል በስሜት ተናገረ። ያ ልጅ ከሁለት ወንድሞቹ ጋር አባቱን አጅቦ ከሰላሌ ራስ ካሳን ብሎ የመጣ የመሃል አገር ሰው ነበር። በዚያን ዕለት
እዚያ ሰፊ ሜዳ አንዳንዶቹ ጦራቸውን ሽቅብ አንስተው ሲፎክሩና ሲሸልሉ ጦሩ ከጃቸው አምልጦ ራስ ካሳን ከዙፋናቸው እንዳይሰፋናቸው በሰጋም እሳቸው ግን ላፍታም ንቅንቅ አላሉም ነበር። በተለይ አንዳንዶቹ ወደ ሰማይ የሚተኩሱት ጥይት በጆሮ የስር ሽው ሲል መቶ ጊዜ ደንግጫለሁ። ራስ ካሳ እንደ ሁልጊዜው ሁሉ በተረጋጋ ሁኔታ በዙፋናቸው ተቀምጠው ጭራቸውን ብቻ ያወዛውዙ ነበር። ፉከራ ይህን የመሰለውን የበዓል አከባበር ኢትዮጵያውያን ፉከራ ይሉታል። ኢትዮጵያውያን ለመስቀል በዓል ዓመቱን ሙሉ ሲዘጋጁና በታላቅ ጉጉት ነገ ጣፋጭ ይገዛልሃል እንደተባለ ሕፃን መስቀልን ዓመቱን ሙሉ ይጠብቃሉ። በፉከራ ወቅት ማንም ሰው በሚያውቀውም ሆነ በማያውቀው ሰው ፊት ቆሞ የፈጸማቸውን ወይም ወደፊት ሊፈጽማቸው ያሰባቸውን ጀብዶች በታላቅ ምፍረት እየፎከረ እየሸለለ መናገር ቅዱስ መብቱ ነው። እነዚህ ፎካሪ ጀግኖች በተሰበሰበው ሕዝብ ፊት ሹሞቻቸው የበደሏቸውን እያንዳንዷን ነገር እያነሱ ምንም አይነት በቀልና ቅጣት ሳይገጥማቸው መናገርም ይችላሉ። ይቺ ፉከራ ትልቁን ጌታ ራስ ካሳን ሳይቀር ትነካለች። ዛሬ ማንም ማንንም ቢወቅስ፣ ቢወነጅል፣ ቢሰድብ አይቀጣም። እነዚህ ጀግኖች ነገ ራስ ካሳን ተከትለው ዘራፍ የካሳ አሽከር ብለው ወደ ጦር ሜዳ ሲሄዱ በራስ ካሳ ችሎት ተበድለውም ከሆነ የተበደሉበትን ነገር በአደባባይ መናገሪያው ብቸኛ ቀን ዛሬ ነውና ያለምንም ፍርሃት እየፎከሩ ይናገራሉ። እነሆ ዛሬም ከእነዚህ ጀግኖች ጦረኞች መካከል የተወሰኑ በገዢዎቻቸው በሹሞቻቸው ያልተደሰቱ የተበደሉ ተነስተው በደላቸውን በትልቁ የራስ ካሳ ዙፋን ፊት እንዲዳኙ እየፎከሩ ሹሞቻቸውን እየወቀሱና እየሰደቡ ሸለሉ፣ ፎከሩ። ከእነዚህ ጀግኖች አንዱ በቀጥታ ከዚህ ቀደም በራስ ካሳ ችሎት ያለ ኃጢአቱ በግብ ስለተፈረደበት ፍርድ አንስቶ ራስ ካሳን ሙልጭ አርጎ ሰደባቸው። ራስ ካሳ በዚህ ጀግና ድፍረት ከመናደድ ይልቅ ስቀው ድፍረቱን እያደነቁለት እያለ የራስ ካሳ የክብር ዘብ ወታደሮች የመስቀል በዓል ጥንታዊ ወግና ባህል ከሚፈቅደው ውጭ ስለሆነ ይህንን ጀግና ከፉከራው መሃል ጎትተው አወጡት። ከሰዓት በኋላ ባይሆንና ያ አደገኛ ዝናብ መጥቶ ሕዝቡን ባይበትነው ኖሮ ፉከራው፣ ሽለላው እስከ ምሽቱ ድረስ በቆየ ነበር። ሶስተኛና የመጨረሻው ቀን የመስቀል የመዝጊያ በዓል አከባበር ከሁለቱ ቀኖች እጅጉን በጣም የተለየና የደመቀ ነው። ራስ ካሳም ለበዓሉ መዝጊያ ግብር ያበላሉ። በዚህ ግብር ላይ ማንኛውም ተራ የራስ ካሳ ገባሪ ጭሰኛና አልባሌ ሰው ሳይቀር የመገኘት መብት አለው። ለግብሩም ጠቅላላው የራስ ካሳ ግቢ በነጭ ጨርቅ ተሸፍኖ ከሩቅ ላየው ሰው እጅግ በጣም በጣም ትልቅ ድንኳን ይመስላል። ይሄ ግዙፍ የግቢ ድንኳን በተለያዩ ክፍሎች ተከፋፍሎ ለግብር ተዘጋጅቷል። ራስ ካሳ እንደ ወትሮው ሁሉ ከፍ ብሎ በተራላቸው መድረክ ላይ የአበባ ምንጣፍ ተነጥፎና የኢትዮጵያ ባንዲራ ከጀርባቸው ተሰቅሎ በዙፋናቸው ላይ ተቀምጠዋል። እኛም ትንሽ ከሳቸው ዙፋን ራቅና ዝቅ ብሎ የሸራ ወንበሮችና ጠረጴዛ ተዘጋጅቶልን ጎን ለጎን ተቀምጠናል። ዛሬ ያለ ወትሮው ግብሩ የቀረበው በመሶብ ፈንታ በብር ሳህኖች ከብር ሹካና ቢላዋ ጋር ነው። ከየት እንዳመጡት ግን እግዚአብሔር ይወቀው። ኢትዮጵያውያን ከፍተኛ የሚባሉት መኳንንት ሳይቀሩ የሚበሉት በእጃቸው ነው። እመኑኝ፣ በእጅ መብላት ራሱን የቻለ ጥበብና ልምድ ይጠይቃል። ቀላል አይደለም። ከፍተኛ የሚባሉት ሹማምንት በየመሶቦቹ ዙሪያ ነጭ ሸማቸውን እንደለበሱ በበርጩማዎቹ ላይ ተቀምጠዋል። አነስ ያሉ ሹማምንት ደግሞ ወረድ ብለው በመሶቡ ዙሪያ በደረቁ መሬት ላይ ተቀምጠዋል። ትልልቅ ድስቶች የያዙ አሽከሮች በግብርተኛው መሃል እየተዘዋወሩ አንድ ሁለት ሶስቱን እንጀራ ወጥ ውስጥ ይነክሩና በወጥ ለውሰው በመሶቡ ላይ ካደረጉ በኋላ በያዙት ትልቅ ጭልፋ ወጡን ደጋግመው እንዳወጡላቸው ግብሩ ይጀመራል። ሌሎች ጠብደል አሽከሮች ሁለት ሁለት እየሆኑ ባጣና እንጨት ሰክተው ለሁለት የተሸከሙትን
አንድ አራተኛ የበሬ ስጋ ይዘው በእያንዳንዱ መሶባ ተገብ ሲቆሙ ሹማምንቱ በቀኝ እጁ ቢላውን ይዝና በግራ እጁ ስጋውን አገላብጦ ካየ በኋላ ደህና መስሎ ከታየ ቦታ ላይ የሚበቃውን ያህል ዳፍ አርጎ በመቁረጥ ስጋውን በግራ እጁ እንደያዘ ለአንድ ጉርሻ ይበቃል የሚለውን በግምት ይመጥንና በጥርሱ ነፍሶ ከታች ወደ ላይ ዳፍ አርጎ ይቆርጥና ይበላል። እንዲህ ከታች ወደ ላይ ስጋውን ላፍ አርጎ ሲቆርጥ አፍንጫውንም ጨምሮ ያለመቁረጡ ታምር ነው። ግብር ላይ የተቀመጠው ሹማምንት ግብሩን እየበላ ያሻውን ያህል ጠጅ ደጋግሞ ያላንዳች ይሉንታ ይጠጣል። እንዲህ አይነቱ መስተንግዶ አንድ ሰዓት ያህል ጊዜ ይፈጃል። በዚህ አንድ ሰዓት በማይሞላ ጊዜ ውስጥ በእነዚህ ታዳሚዎች መሶብ ዙሪያ ግማሽ ያህሉ የሙሉ በሬ ስጋ ድራሹ ይጠፋል። ራስ ካሳና የተወሰኑ ከፍተኛ መኳንንት እኛንም ጨምሮ በቦታቸው ሲቀሩ የቀረው የበታች ሹም ጮማ በጮማ የሆነውን እጁን በራስ ጸጉሩና በጢሙ ተራርጎ ቦታውን ለሌሎች ይለቃል። እነዚህ መጀመሪያ ግብር የገቡት ጠግበው ሲወጡ ሌሎች እየገቡ እየበሉና እየጠጡ እነዚህም ለሌሎች ቦታቸውን እየለቀቁ ሲወጡ ግብር ያልገቡት ሲገቡ በሺዎች የሚቆጠሩ ግብርተኞች ግብር ገብተው ከወጡ በኋላ አዳዲስ የታጩ ሹሞች ራስ ካሳ ፊት ቀርበው ሹመታቸውን እግር ስመው ይቀበላሉ። ከነዚህ ዛሬ አዲስ ከተሾሙት ሹማምንት መካከል ወጣቱ የራስ ካሳ ሶስተኛ ወንድ ልጅ አስፋውሰንም ይገኝበታል። ወጣቱ አስፋውሰን ካሳ በአባቱ ፊት ቀርቦ ለክብራቸው እግራቸውን ስሞ ሲነሳ አባቱ ጥቁር ሆኖ በወርቅ የተሽቆጠቆጠውን የደጃዝማቾችን ካባ ለልጃቸው ሲያለብሱ ታላቅ የአባትነት ኩራት በፊታቸው ላይ ይነበብ ነበር። ከእንዲህ አይነቱ የመስቀል በዓል አከባበርና ግብር በጥቅሉ ትዕይንት ማግስት ስራዬን ለመጀመር ስነሳ ራስ ካሳ ኪሩቤል የተባለ በመጠኑ ፈረንሳይኛ የሚችል ወጣት አስተማሪ ይርዳህ ብለው ላኩኝ። በመቀጠልም ወታደሮቻቸው እንደ ንጉሠ ነገሥቱ የክብር ዘበኛ ወታደሮች እንዲሰለጥኑላቸው አዘዙኝ። ይሁን እንጂ ራስ ካሳ ያልተገለጠላቸውና የዘነጉት ነገር ቢኖር አንደኛ የንጉሠ ነገሥቱ ወታደሮች ለዓመታት ከስዊድንና ከቤልጅየም በመጡ መኮንኖች ወታደሮች ለረጅም ጊዜ መሰልጠናቸውንና የእሳቸው ወታደሮች ለስልጠና ያላቸው ጊዜ ግፋቢል በቀናት የሚቆጠር ብቻ መሆኑን ነበር። በነጋታው በማለዳ ተነስቼ ልክ ፀሐይ እንደወጣች ወደ ማሰልጠኛው ቦታ ከደብረ ታቦር ወጣ ብሎ ካለ ሜዳ ከአስተርጓሜ ከኪሩበል ጋር ስንደርስ በቦታው የነበሩት አምስቱን ኢትዮጵያውያን ማለትም በቤልጅየሞች ለወራት የማሰልጠን ትምህርት የወሰዱና በንጉሠ ነገሥቱ የራስ ካሳን ጦር እንዲያሰለጥኑ ከአዲስ አበባ የተላኩ መኮንኖችን ከጥቂት የራስ ካሳ ወታደሮች ጋር አገኘው። ስልጠናው መጀመር የነበረበት ከጠዋቱ አንድ ሰዓት ጀምሮ ነበር። ይሁን እንጂ ሌላ ሁለት ሰዓት አለፈ። ወደ ማሰልጠኛው ስፍራ ብቅ ያሉ ግን ማንም ሰው አልነበረም። ቢቸግረኝ ኪሩቤልን ወታደሮቹ የት እንዳሉ እንዲጠይቅ ላኩት። ወዲያው ከአምስቱ መኮንኖች አንዱ ጠጋ ብሎ ጌታዬ፣ የእኛ ወታደሮች እንደ ፈረንጆቹ በካምፕ አይኖሩም። ግማሹ ከቤተሰቡ ጋር ቤቱ፣ ሌላው ደግሞ ዘመድ አዝማድ ተጠግቶ፣ የቀረው ደግሞ እንደ አቅሙ በየጥሻው በቀየሳት ጎጆ ነው የሚኖረው እና እዚህ እስኪደርሱ ድረስ ትንሽ ጊዜ ይፈጃል አለኝ። በእንዲህ አይነት ሁኔታ የጀመርነው ስልጠና እሱም ተስፋ አስቆራጭ ነበር። ከአምስቱ መኮንኖች አንዱ ወደ 300 የሚሆኑ የባላገር ወታደሮች ወደ ጎን ወስዶ ከብዙ ልፋት በኋላ እንደ ነገሩ ማሰለፍ ቻለ። ሌላው ትልቁ ችግር አምስቱም ወታደሮች ማለትም በቤልጅየሞች ሲሰለጥኑ ወታደራዊ ትዕዛዞችን የሚያውቁት በፈረንሳይኛ ቋንቋ ስለነበር የገበሬው ወታደር ወታደራዊ ትዕዛዙ ተተርጉሞ ምን ማድረግ እንዳለበት እስኪገባው ድረስ ቁም ለማለት እንኳ ጥቂት ጊዜ ይፈጅ ነበር። በኋላ ኪሩቤል ወታደራዊ ትዕዛዞችን ወደ አማርኛ ተርጉሞ ከብዙ ጊዜ ጥረት በኋላ ወደፊት ቀኝ ግራ ቀኝ ግራ ማለት እና ወታደሩ መርገጥ ጀመረ። እንዲህ አይነት ሁኔታ የተጀመረው ስልጠናችን ገና ብዙ ፈተናዎች ይጠብቁት ነበር።
راسكاسا تور اند زمناوي تور اند وط امرار النبروم راسكاسا راساتشو دموز يميكفلو تور مالتم راساتشو بكتفا يميازو تور بشيوچ بيكوترم ساتشون بلو كمتاو تور غار سينصاصر گماشنكوا ايهونم تورو تمانينتو نافازاجنتو لامتاو دجازماچ فيتاوراري قنيازماچ غرازماچ نا اسكتاچ وردم يبتاچشوم بچانو انم ይህን የተበታተነ ጦር አዋቅሮ ማደራጀት አስፈልጊ በመሆኑ ጦሩን ከታች ከተነንሾቹ ሽማምንት ጀመሩ። ይህም ትልቅ ችግር ነበር። ለምሳሌ አንድ ሹም የራሱን ጦር ይዞ ከማሰልጠኛው ቦታ ጥሎ ሄደ። እንዲመለስና በስልጣናው እንዲቀጥል ስንሞክር እንቢ ስላለ ምክንያቱን ብጠይቅ እንደምን ሆኖ እኔ ለካሳ 100 ሰው ይዤ መጥቼ 50 ሰው ብቻ አዛለሁ እንደምንስ ከእናቱ ጉያ ነጥቅ ያመጣውትን ልጄን ለሌላ ሰው እንዲያዘው ሰጣለሁ? የመጣው ይመጣ አንድም ሰው ከኔ አይለይም ለእናታቸው ቃል ገብቻለሁ ያለውና በኋላ በራስካሳ ልመናና ተግሳጽ በማግባባት የተመለሰውን መርሳት ፈጽሞ አይቻለኝም። ብቻ በዚህ መልኩ አልፎ አልፎ ራስካሳም እየሸመጋገሉልን መስመር መስመር ይዞታል። አንድ ዝናር በዝናር የሆነና ጠመንጃነት ከተወጣት ለማሰልጠኛው ሜዳ መሃል ቆሞ ስራችንን እንድንሰራ አገደን። ከስልጠናው ቦታ እንዲሄድና ስራችንን መስራት እንድንችል ዘንድ ቢጠየቅ አሻፈረኝ በማለቱ ምክንያት ባስጠይቅ ገና ትናንት ማታ ከሸዋ ሜጫ ደብረታቦር መድረሱንና ከ300 በላይ ወታደሮች ስላሉት ስልጠናችንን በጣሙም ስላስደሰተው ያኔም ጦር ይሰልጥን ብሎ ንቅንቅ አለልም ማለቱን ተረዳው። ያንተዋጊ ወጣት መሪ ተለማማጭ አይኖች ያየሰው እንደምን ቆይ ተራጠበት ሊል ይችላል? እና ሌላ አንድ አዛዥ ጨምረን ስልጣናችንን ቀጠል። እንዲህ አጭር ጊዜ ውስጥ ከየጎጆው የመጣውን የሰላሙ ጊዜ ገበሬ የጠላት ወረራ ጊዜ ወታደሩን አስተምሮ ስነስርዓት አስይዞ ወታደር ማድረግ ለሰው ልጅ የማይቻል ይመስል የነበረውን ስራ ጨርሰን ራስካሳ ጦሩ ወታደራዊ ሰልፍ ለማሳየት ዝግጁ መሆኑን አሳወቀ። ደብረታቦር በታሪኳ እንዲህ አይነት ትዕይንት አይታም አታውቅ። ጦሩ በራስካሳ ፊት ሰላምታውን እያቀረበ በታላቅ ስነ ስርዓት ሜዳውን ዞሮ በየመቶ ምድቡ ከራስካሳ ዙፋን ፊት ለፊት በተጠንቀቅ ሲቆም የራስካሳ ደስታ ወሰን አልነበረውም።